Damon, no. Damon, no. Damon, no. አንተ ሰውዬ ለተታጨራን የምትሄደው? እኔ GM ምን ያንሰኛል? ምን ምን ሁሉም ይበዛባል እኮ ምን ትላልሽው? ሰውዬ ናንዲድ እንዳይረፍድብን ነው ያልኩት። አያበሾች አፋችሁ በቃ ሆዳችሁ ነው አይደል? እኔ GM ባንቺ ንግግር የምሰበር ሰው አይደለሁ። ይሁንና እርጥብ ድሮም ተሰብሮ ያቅ። ታንክስ ታንክስ። አረተው አረተውን አለባብስ ናንዲድ ሰዓቱ እየሄደ ነው። ከልካራ ጣይበታ አንተ ሰውዬ እኔ ልሄድ ነው ያውል ከደና ዘመዶቼ እንዳታቆራርጠኝ እቆይ እተኑ ረጋበያ አውሪጂ እንዴት እንደሚያስጠላ ብብታይ አይ ችግሩ አላቀማ ይውልሽ ደሞም ባቅ እሰይ ደጋራኩ ነው ምን እሰይ ነው ጥሩ እኔ ልሄድ ምን ነው ልሄዳ በዛሽ እንኳን አንቺ ይውልሽ ሰላም እንሄዳለች እሺ አንተ ለነገሩ ማጣት ብርቅ አይደለም እንኳን እኔ ቀልብህንም አጣለ ራስ ቀልብ ነው ቀለብ ነው ያልሽው ሁሉም ነገር የሌለ አንተ ናየው ሮቦት አደብ ግዢ ብለሽ ብለሽ የቴክኖሎጂ የሳይበር ጦርነት ልታስነሺ ነው አደብማ ማን እንደገዛ ገዛለ ሆ ብለ ብለ ከህብረት ሰውል ነጥለኝ ነው እስኪ ጄሊን አቀብኝ በእናትሽ ትንሽ ግንባሬም ገባ ቀልብ መሰለኝ ጸጉር ሄደኩ ዮዳ አደገ ጸጉርም ፈልገን ለጥፈት ነው ዝም ብለሽ አቀብኝ የምን ጥያቄ ማብዛት ነው እንጠይቃለን እንጂ ሂጂና ባለድርሻ ካሉ እንጠይቂ እኔን ምን ታደርቂኛለሽ አንተ ያው ተናግሯና ጋሪ በእናውጣ አቤቱ ወጥ ድፍት እኮ ነው ያረገብኝ ቀላል ተደፋ ግን መቼ ይሆን ቀብሩ እንዴ ማለቴ አንቺም ታውቂያለሽ ልጅ ያለን የቤቱ ህንድ እንደነበርኩ ሻሩኬ ነበር የሚሉኝ ጻጉሬን እንደዚህ ነስነስ ሳረገ አሁን ወዴት ነው የምንሄደው ሜጃን ሳታቅ ነው የተነሳው? ይኸውልሽ ዋናው ሽክ ብለሽ መነሳትሽ። ውቀት ምን ያረጋል? ውቀት ይኸውልሽ ለውቀት ራሱ አልጠቀምም። በል እሺ ያው ይሄንን ቁምጣህን ቀይርና እንሂድ። እንዴ? ቁምጣው ምን አደረገ? ፖለቲካ ይዘት ያዘብኝ። እውነትሽን ነው ወገኛ ሰው ያደረገ ሁሉ ያቅርብኝ ባይ አሁንና ትልልቅ ሰዎች ፊት ነው የምቀርበው። ቀይርና እንሂድ ሰውዬ። እንዴ? በቁመት ነው በውፍረት? በቁመት ከሆነ ምን ታኮል ታደርግ ነው እንዴ? እኔ ግሩም ታቂኛለሽ ሎጋ ነኝ። እንደውኮ አያርገውና የኃይለ ሥላሴ ጊዜ በገኝኮ ለክብር ዘበኛ ከሚመለመሉት አፍንጫዬም እንዲቀጥ ቁመቴም ጀንጠል ካንገት የቀን እውነትም ለጋ በእናውጣ አሁን መጣወቀ ወይ ብራስሌቴን እንደው ሳላረግ ረስቼ። ኧረ አንተ ልጅ ኧረ ባክባክ ሰው ፊት እንኳን ሰንሰለቱ ይቅርብ በየሄድኩበት አታዋርደኝ። ሰንሰለት ትርጉሙን ታውቂያለሽ? አታውቂማ ችግሩ እሱ። አረ እንደው ፈጣሬ ይሄንን ሰውዬ ወደ ቀልቡ መልስልኝ። ኖ ኖ ኖ እኔ ስለ ራሴ ማቅ ሰው ነኝ፣ በእኔ ላይ የመጸለይ መብት የለሽ። እንደውም ሀሳቤን ቀይሬያለሁ፣ አንተ እዚህ ሁን እኔ እሄዳለሁ። እንዴ ድሮስ ከማን ጋር ልትሄጂ ነበር? እስካሁን የምጠብቀው አንተን አይደለም እንዴ? እኔ የምልሽ እንዴት ነው ግን አሁን ገብቼ እንደዚህ ሻሿል ወደ ጎን ባስራት ይሄድብኛል? ምን ይሄድብሃል፣ ትሄድበታለህ እንጂ ያውልሽ እኮ ግን ሻሹን ሳረገው እዚህ ጋር እንዲህ ስለማረገው የጂ ቅርጽ ይዘ GM የሚለውን እኮ እንዲይዝልኝ። በጣም ቅጣጣ ቅጣጣ ግን ሊታወቅ አልቻለም። ቅጥ ስፈልገው ነው ያጣሁት። ታዩ ግን ለእኔ ባይ ነው ነው። አይ ሳልቃ ያምር። አረ ያገሬ ሰው አበሻ። ይኸውልሽ ፊልም አጨራረስ ላይ ብዙም ነው። ይኸውልሽ እኛ ህንዶች ግን አውቃለሁ። አትንገረኝ፣ አትደጋግብብኝ። ያንተና የዚች ሀገር የተዛባ ታሪክ ነው። እኔን ምርር ያለኝ እንዴ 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 አፍንጫዬ ላይ ሽፍት አለ እንደሚታየኝ። አዎ ጥሩ እኮ ነው፣ አትጥላው። ሂሳብ ትለማመድበት አለ እንደ ወቴ ነው እንጂ። እስኪ ማር ነው ተታምጭልኝ። እሺ ደግሞ ላንተ ለወንድሜ ያለውንኩ እንዴ እዚህ ሆነሽ ነው እንደምታመጭልኝ? ስልኬ ላይ እኮ የድሮ ፎቶዎች ካሉ ላሳይ ብዬ ነው። አልበም ነው እንደፈለከው? የምን ፎቶ የምን አልበም ነው የምትይኝ? እኔ አልኩሽ እዚህ ወተትና ማር አይደል? አይደለም፣ ማርና ወተት ነው። ኦ ወይ ባልበም ወይ በስልክ አንዱ ምረጥ። የላሞን አርግልኝ አንጭልኝ። ምን ትላለች እቺ ደግሞ? አረተው አረተው፣ ግሩም አታወዛግበኝ። የምን ዳይኖሰር አምጡልኝ ነው? ከየት ላምጣው? ጥሩ ጥሩ፣ በእኔ ላይ ተመቀኘሽ አይደለም? እንተያያለን። እንደውም ብቻዬን ነው የምሄደው። አንተ ደግሞ የደርሶ ልጅ አትሆን እንጂ እንዴ
ጭራሽ ከልጅነት መዝገብ ለተፈቀኝ አንቺማ በዚያ ያያዝሽ ዜጋ አይደለህም ትኛለሽ አሁን በስሽ ሰበብ አርገ ቅልቅል ያክል ነገር ልትቀርነ ባል ተቀላቀለ ለለ ሌላ ቀለቀሉ ወገኞች ያውለ በዚህ ድምጽ የተነሳ የወፎች ማህበር እንዳይከስ ግድ የለም አታስቢ ዜማ ስራልኝ ብለውኝ ቀብድ በልችበታለሁ ለነገሩ ልክ ነህ ጥሬ ቆርጥ መያደር ካልፈርድብህም እህት አለም በስማ ምንድነው አንተ ቆይ ድንገት ልውጥ የሚያረግ ካላስ ቸገርኩሽ እንደ ጠበብ ወርቅዬ ጻጉሬን አንድ ሁለት ቦታ በፖኒተር ላሲዝልህ አይ ሾርብልኝ እኔን ባትፈራሽ ሁሉም ነገር ይቀር የአንድ እህትህ ንፍረት እንኳን አይሰማም እንዴ አንቺ ደሞ ከዛ ድረስ እንዴት ይሰማኛል የሲአይኤ ጆሮ አረክሽኝ ዴ እኔ አሁን ስሪልኝ ለራስህ እሚሰራን ያሳጣ እኔ እንዴት አድርጌ ልስራ ነው ሲስ እንዴ ተጨካከንን እኔ ብራዘርሽ ላይ እንዴ ነው ቆይ ቆይ እንዴ አብረን በቃ ዘው አክሴት ሰራኛለች ያውል እንደዚህ ሆነ ከኔ ጋር አትሄድም እኔ በፍጹም አላደርገው እንዴ እኔ እኮ ነኝ ያደረኩት አንቺን ማናለሽ በሰርጅና ጣራ ላይ ማንን አይተሽ ነው አለሙን ነው አረ እሱ ምን በወጣ አንተ ነህ እንጂ ጣራ ላይ ነኝ እንዴ የለም የቆርቆሮ ድምጽ አንተ እኮ የጮክበት እሱ ቤት በኩል ይስማ እኔ በእውነት እንዲማልጠቅም ሰው ነኝ ጌታዬ ወይ እኔ ለዚች ሀገር እሁን አልጠቅምምን እንደው ካላስቸገርኩ ካናዳም ቢሆን ኬንያም ውሰደኝ ጌታዬ ወይ ድረስልኝ ጎረቤት አገር ሱዳን ቢሆን አሜን ሟርተኛ የዚህ ሴትዮ እኮ ምላስ ጥቁር ነው ወይኔ ተበላ እቴኑ ማነሽ እቴኑ በእውነት ዛሬ በጣም አምሮ ደስ ያለኝ በእውነት እኔ ራሱ ጠዋት ይኸውልህ የክሪስን ዘፈን ሰምቼ ነበር ወጣው ምን ዋጋለው ቀኔን አበላሽሽ አቶ በዛብ ሌሎቹ ሴሙሽራው ቤተሰቦች ማለት እናት አክስ እንዴ በተወደደ ኑሮ ህዝብ ሰብስበን እንቀልብ ይያልሽ ነው እንኳን ቀር አቶ በዛብ ያንተን ቤት እኮ እንደራስ አይቶት ነው እኮ ያው አንድ ቤት ሰብ ሆነን ይለ እቺ ጠጋጠጋ አልተመቸችኝ እኔ ጂኤም ከማንም ጋር ልመሳሰል ዩኒክ አንድነቱን ፈልጋችሁ መስሎኝ ቅልቅል ፈልጋችሁ የመጣችሁት ማን ያለው እኔ ወልቅቅሉን ብዬ ነው የመጣሁት አንቺ ደግሞ አትጥቀሽ ወደስ አቶ በዛብ ስራው ጥሩ ነበር ያው ድካም አለው አይደል መቼም ያው ካልተሰራ አይኖርም ወይ ጉድ ይሄ የተረገመ ልጅ ከምኑ ጋር ነው የቀላቀለኝ ሙሽሮቹስ መጡ ለነገሩኩ ሙሽራ አርፋጅ ነው እስኪ አንዴ አበይ እስቲ ምላስሽ እልዩ አቶ ግሩ ደህና አይደለም ጂኤም ነኝ ጂኤም እሺ አቶ ጂም እንዴ ጂኤምን ጂም ያርከው ወይ አበሻ ስምና መንገድ ማምታታት ይወደድ እንኳንም አበሻ አልሆንኩ ቦምቦ ክላፓ አረ እንኳን እኛ አንተን አልሆንን ይሄ ማhall ሰፋሪ አረ እንዴ ዳር ነኝ እያየ እንዳውራ እንጂ ግሩሜ እስኪ ወጣ በልና ልጆቹን አይታርጋቸው እንዴ የትኞቹ ልጆች ወልዷል እንዴ እናንተ ሰዎች እኮ የልጅ ልጆቻችንን ልታስተዋውቁ ነው እኔ ሙሽሮቹን ያልኩህ ልጆቹ ስትይኩ ይቅርታ ግን አቶ በዛብ ተሳስቼ ነው በተደጋጋሚ ትገነፍላለህ እህትህን ባንተ እንዳልወጣች ተስፋ እናደርጋለን እኔም ተስፋ እንደወጣች ነው እንዳልወጣች ነው ያልከው አልወጣችም በእኔ ሆንቦት ነገሮቹን ስሰራ ራሱ እሱ አርጋቷ ልክ እንደ ቀበሌ ቀስ ብላ ነው ወይ ስትናደድ ራሱ አራስ ነበር በላት ያኔ እንግዲህ ልጅህን መሰናበት ነው ያው አራስ ነበር ያለውን ትልቅ የስራን ክብር ለመግለጽ ነው ለመሆኑ እናቷ የት ሄዳ ነው እናቷ የተከበረች ሴት ወይዘሮ ናት አሁን ይኸው በውጭ ሀገር ቀብረር ብላ ትኖራለች አንቺ ሴትዮ ምላስሽ ጥቁር መሆኑን አትዘንጊውልሽ ተሳክቶልሽ ወንደላጤ እንዳታረጊ ግሩ እስኪ ዞር ዞር ብለና ኧረ ተይው አንገቱ እስኪሰበር ቤቱን እየዞረ እየተመለከተው ነው ቤቱም አይሰጣም አፈሰች ምን አለ እኔ ንሷን ባረገኝ ማንን እህትን ማ አይ እርሷን ብልኮ ድፍረት ይሆንብኛል ብዬ ነው ወይ ልበል እኔ የምለው የተጣራ ውሃ መጠጣት ከፈለጋችሁ እስከዛ ለምን አትቀምሱም ምን አዲስ ማጣሪያ ገዝታችሁ ነው እንትን የፍንጥር መሆኑ ነው
እኔ በዛብህ ነኝ ውሃን ፍንጥር የማደርገው? እጄን በዊስኪ የታጠብኩ ሰው ነኝ። እሺ በቃ እሺ ነው የምትሉኝ? እምቢ ልበል? ምን አይነት አይናውጣ ንቀት ነው ይሄ? እንዴ በዊስኪ እጆት መታጠቡት ነው? ቀላል ንቀት ነው እንዴ? እነማማ የተንደፋደፉ እንዳይሆን እስኪ ሄጄ ላግዛቸው። ጉዴ እነማማ ብለሽ መንደፋደፍ ትንሽ አታስቢ። ግሩም ጂኤም ስንቴ ልናገር? እስቲ ስለ ሙሽሪት ንገሩኝ አቶ ጂም። እኔ ምን አውቃለሁ እንግዲህ፣ ሲያጠናት የነበረው የገዛ ልጄ ነው። እሱ ይንገረኝ እንጂ። ሚጣዬ የተከበረች ልጅ ናት፣ በሰፈር በመንደሩ የተከበረች የተወደደች። አዎ በጣም ተወዳጅ ልጅ ነበረች። ሁሉ በተለይ ትዬ መናሹ እንደሱ ነበረ የሚሉላት። ጥሩ መልካም ልጅ ነበረች ማለት ነው። ውይ ይኸውልህ፣ የእኔ እህት ስለሆነች እትዬ መናሹ የእኔ የሆነውን ነገር ሁሉ ትወዳለች። እሷ ወንድም ሆና እህት ብታረጋት ሁሉ ደስተኛ ነች እኮ። ሙሽራውስ እንዴት ነው? ሲያዩት መቼም የብረት መዝጊያ ነው። እየቆየ እንዳይዝግ ብቻ። ምን አልክ አንተ? በቤቴ መተህ ልጄን ተሳደባለህ? ሳልመጣ በፊት አይነግሩኝም ነበር? እዛ ሆኜ ሞልጨው ነበር። እንደው አቶ በዛብህ እና ጤናዎትን እንዴት ኖት? እስካሁን ደህና ነበርኩ። ምን ነው አሁን ደህና አልነበረ እንዴ? ነገሩ ልጆትን መዳር ቀላል ነገር አይደለም። ናፍቆትም ቢሆን እኮ ይገሉታል። አንቺ እንደው አሁን የበዛብህ ልጅ የሚናፈቅ ሆኖ ነው? አንቺ እንደው እንዴት እንዴት ነው የምትናገረው? ምን ነው ትንሽ ፈጠን አልኩ እንዴ? ተተኮሰ እንጂ ምን መፍጠን ብቻ። አትርሳ ልጄን ጉሮሮ ላይ ቆማ ለምና ነው ያገባችው? አየ ያን ቀን ሻይ በስኳር አጠጥቻት ነበር። ምናልባት ስኳሩ 20 አርጓት ይሆን እንዴ? አይ ግሩ ቀልድህ እኮ አይጠገብ። ልጨምር እንዴ? አይደል፣ አይ ለዛሬ በቃ እንዳንሰክር። ደህና ዋላችሁ የኔ ውድ ቤተሰቦች። ምን ነው ልትቸበችቢን አሰብሽ እንዴ? ብሮ ደግሞ ራስን በምን ሂሳብ ነው የምታየው? ሜሉዬ ጉልበት ሳቢ እንጂ የኔ ልጅ። ይኸው ፍሌክሲቢሊቲን ለመፈተን ነዋ። ከፈለጋችሁ ተረጋዜንም ሰማለሁ። የማንዘር ጎመንዘር አለያቴ። ለመሆኑ ባልሽ የት አለ? እሱን ተይው፣ ይሄ ውሸታም አረፍዳለሁ ምናምን ብሎ ቀድሞኝ ከቻ የለም። የት አለ ታዲያ? ይህን ሰውዬ መቼ ነው የምናየው? ግራ ገባን እኮ። ዝግጁ ከሆናችሁ አሁን ተይታላችሁ። ተዘጋጅተን መሰለን ከቤት የመጣ ነው ወይስ ለባሌ አትመጥኑትም እያልሽን ነው? አረ ሲስ፣ እኔ እንደዛ አልወጣኝም። ያው ስታዩት እንዳደነግጡ ብዬ ነው። እኔ ጂኤም እንኳን ለሰው ለገበያ አልደነግጥ። ምን ያስደነግጠኛል? እርግጠኛ ናችሁ ላሳያችሁ? ሲስ ወንድሜ፣ አንተስ እርግጠኛ ነህ እንዴ? አንቺ ራሱ ባል እንዳለሽ እርግጠኛ ነሽ? እንዴት በትነቃይ ነው? ከባልም የባል አውራ ነኝ እኮ። ምን በብ ምን ነካ? ዝግጁ ሳይሆኑ አንቺ ከማን ጋር ነው የምታወሩ? በስመ አብ በይ፣ የሆነ ነገር ተጠግቶሽ ነው። በገዛ ቤት የመታችሁ ስድብ! እኔ ሰይጣን ነኝ እንዴ የምታማትበኝ? በብ ተረጋጋ፣ ካም ዳውን። አሁንስ በዛ አቶ በዛብህ እህቴን። ቆይ ምንድን ነው ልጆት ያስነካት? ገና የሁለት ወር ልጅ ምን ያደርጋታል? ደግሞ በልጄ እተማመናለሁ፣ ሲወለድም ምንም እንደማያስነካት። እኔ የሰማሁት ነገር እውነት እንዳልሆነ በጆሮዬ እተማመናለሁ። ግሩ ምንድን ነው የሰማሁት? እኔ የሰማሁት ብቻ እንዳይሆን። እንትን እኮ ነው እኔም የሰማሁት፣ ይሄ ጥቁር ምላስሽ ስሜን እንደሚያበላሽ። ጂኤም አሁን ጂሚ እንዴት አይገናኝም እኮ። አንተ ሰውዬ ግን መቼ ሆን ቀልብ የምገዛው? ገበያ ሲረጋጋ ልበልሽ? ሲጀመር ለምን እገዛለሁ? ግሩም እንዴ ሰው ይገዛል እንዴ? ሺት ጂኤም፣ እንዴት ይሄ ነገር እስከ ዛሬ አልገባም? ይሄ ቡትቶህን ከየት ነው የገዛኸው? ሴትዮ ዝም ብለሽ ታርጋ ትለጥፊ እንዴ! እኔ አልገዛም። አንቺ ራስሽ ማን እንደገዛ መነጽር ግዢና አረጋግጭ። የከበደኝስ እብደት ነው። ተተኮስክ እኮ ተሽቀዳደምክ። ሁሉም ወደዛ ስለሆነ ባለቤትነቱን ልቆናጠጥ ብዬ ነው። ይኸውልህ መጀመሪያ እህትህን ቆንጥጠ ባሳደግክ። መቆንጠጡን እቆነጥጣለሁ፣ ግን ይቺ ሴትዮ አድጋለች። እየቆነጠጥ ካስረጃት ማለትሽ ነው? ማን ስለሆንክ ነው? ድንበርህን ወቅ። እቱ ተይ ያልኩሽ ጠረፍ ላይ ጣልሽኝ። ምን እኔ ጥልሃለሁ? እየቆነጠጥክ የምታሳድጋት እህትህ ጣለችህ እንጂ። ሜላት እቅጩን ንገሪ። እኔ ሌላ ምንም ነገር አልፈልግም፣ ይህም ብቻ ንገሪ። እንዴ ብሩን የምን ልንገር? ያው የሰማሁን ነው። አልሰማሁም
አልሰማሁም አልሰማሁም ያው ግጥም ማርከ ሰምታል አንቺ ሞርተኛ ያንቺን አፍ አልገጠም ማለት ነው ሰማሁት ብሮሲስ በቃችሁ እንዴ ባለፊትማ አትጨቃጨቁ ታያቸው ቀለቀለም አይደል እኔ ጂኤምኤን ካንተ ጋር መከላቀለው ለዚያውም በቁሜ ኦኬ እሱ ችግር የለም ከፈለክ አራፍ በል ለነገሩ ቤተሰቦቻችን ናቸው አራፉ ቢባሉ እችን ይወልዱ ነበር ወይ አረ እናቴ ናት የወለደችኝ በል እህተ አብዳላህለች ከና አልጋ ወራሽነት ደናው እንዴ እንዴ ቆይ እንጂ ታለም ጠብቂ እንዴ ቅልቅሉስ እሱማ ማህበረው ነው እኮ አረፈው እና ቅልቅሉን ረግጣችሁ ልትሄዱ ነው እንዴ ስንራገጥ አይደል እንዴ ያደገው ምን በዚህ እድሜ ያራገጣናል ብለሽ ነው አይደል እንዴ አቶ በዛብ እንዴ ሄዷ ፕሮግራሙ እኮ አልቋል የግድ ቤት መጥረግ የለብንም ይበቃል ይበቃል በደም ባርጋችሁ በስድብ ጣራጋችሁ እኮ ጂሚ አንተም ልትሄድ ነው ምን አልሽ አንቺ ጂሚ ቶይ እን ስም ዛሬ ገና ጣለውት ቢረፍድም አሁን ገባ አይደል በደም እንጂ GM ከመለው ረገጥ አርጌ GAM ብለው እንደሚሻል ገብቶኛል ምን